ክርስቶስን የምንከተል ከሆነ ራሳችንን እንካል። ዓለማዊ ፍላጎታችን ሁሉ ከኛ ልናርቅ ያስፈልጋል። ወገኖችን ያታግባ የምንመኘው ነገር ሁሉ ሐዋርያት በዚህ ዓለም ያለው ክብሩን የሚተው ነው። ይህ ሁሉ ክርስታችሁን የተከተሉ ያለ ለመከራ ተዘጋጁ ያለ ለስቃይ ተዘጋጁ ያለ መስቀል ማለት ደስታ አይደለም። ሰው እየተገረፈ ደስታ አያገኝም። በነፍሱ በሰማይ በእግዚአብሔር መንግስት ዋጋ አገኛ። በምድር ግን በመገረፉ በመሰደዱ ራሱን እየካለን ያለ ራሱን ነፍሱን የሚያድን የሚወድ ያጠፋታል ማለት ለመከራ አሳልፎ ይሰጣታል። ነገ በኋላ በመንግስተ ሰማያት በእግዚአብሔር መንግስት ነፍሱ ሊያድ የሚወድ ሰው ነገ በመንግስተ ሰማያት ከብሮ ሊኖር የሚወድ ሰው መጀመሪያ በዚህ ዓለም ሰውነቱን ይጣላል። ለመከራ አሳልፎ ይስማት ነው። ለግርፋት አሳልፎ ይስማት ነው። ለችግር፣ ለረሃብ፣ ለስደት መጀመሪያ ራሱን አሳልፎ መስጠት ያስፈልጋል። ራስን መካድ ማለት ይህ ወገኖች፣ ራሳችን መጀመሪያ ለመከራ አሳልፈን እንስ። ክብር የሚገኙ ከዛ በኋላ ነው። ነፍሳችን ማዳን የሚቻሉ ከዛ በኋላ ነው። ዛሬ ነፍሱን ያድን የሚወድ ሁሉ ያጠፋታል ማለት በዚህ ዓለም የተለያዩ መከራ ይቀበላል ነው። ስለዚህ ግን ነፍሱን የሚያጠፋ ሁሉ ያገኘታል ማለት ዛሬ መከራ ቢቀበል፣ ቢገረፍ፣ ቢሰደድ፣ ቢፈጅ፣ ቢደቆስ፣ በእሳት ቢቃጠል ነገ በእኔ ዘንድ ያገኛታል ነው የሚለው። በማን ዘንድ ያገኛታል? የሰማችሁ ነው። ነገ በማን ዘንድ ያገኛታል? በእግዚአብሔር ዘንድ ያገኛታል። ዛሬ ለመከራ አሳልፎ የሰጠ፣ ዛሬ ለችግር አሳልፎ የሰጠ፣ ዛሬ የተለያየ መከራ የተቀበለ ነገ በእግዚአብሔር ዘንድ ክብር ይጠብቀዋል ማለት ነው። መንግስተ ሰማያት ትጠብቀዋለች ማለት ነው። እግዚአብሔሮች ስለዚህ ዛሬ ሁላችንም ለመከራው ራሳችንን አሳልፈን እንድንሰጥ ነው። ራሱ ሊካል ያለ እኔ እንዲከተለኝ ሁሉ ራሱ ሊካል መስቀሉ ተሸክሞ ይከተለኝ ብሎናል። በዚህ መሰረት እንግዲህ ስለ ክርስቶስ ራሳቸውን አሳልፈው ለመከራ የሰጡ ብዙዎች ናቸው። በእሳት የተቃጠሉ ብዙዎች ናቸው። በድንጋይ የተወገሩ አሉ። በአናብስት ጉድጓድ የተጣሉ አሉ። በሰይፍ አንገታቸው የተቆረጡ አሉ። ቁልቁል የተሰቀሉ የሁሉ መከራ መስቀል ማለት ነው። መስቀሉ ተሸክሞ መከተል ማለት ይሄ ነው ወገኖች። በድንጋይ መወገር ራሱ መከራ መስቀሉ ተሸክሞ መከተል ማለት ይሄ ነው። እኔ ሊከተል የሚወድ ራሱ ሊካድ ማለት ራስን መካድ ማለት ለመሰራ ለመከራ ራስን አሳልፎ መስቀል ነው። በድንጋይ መወገር ነው። በእሳት መቃጠል ነው። በሰይፍ መቆረጥ ነው። ወደ እሳት መጣል፣ ወደ አናብስት ጉድጓድ መጣል። ይህ መስቀል ተሸክሞ መከተል ማለት ራስን መካድ ማለት ራስን ለመከራ አሳልፎ መስጠት ማለት ይሄ ነው። ስለዚህ ወገኖች ሁላችንም ስለ ክርስቶስ በክርስቶስ የምናምን ክርስቶስን የምንከተል ከሆነ ራሳችንን ለመከራ ማዘጋጀት ያስፈልጋል። በዚህ ዓለም ትደሰታላችሁ አለ። ወማለም ስራህ አላውቅሙ በዚህ ዓለም መከራ ያገኛችኋል ተብለናል። ትፈተናላችሁ ተብለናል። ትሰደዳላችሁ ተብለናል። ትሞታላችሁ፣ ትሰቀላላችሁ ተብለናል። ክርስቶስ ሐዋርያትን ሲያስተምር እያታገላለን ትከብራላችሁ፣ ትደሰታላችሁ፣ ትሾማላችሁ፣ ባለስልጣን ሆናላችሁ ያለ ወማዳም ስራለው ክሙ ተማም በዚህ ዓለም መከራ አለባችሁ፣ ግርፋት አለባችሁ፣ እስራት አለባችሁ፣ ስደት አለባችሁ፣ በእሳት ትቃጠላላችሁ ተብሏል። በድንጋይ ትወገራላችሁ ብሏቸዋል። ለአናብስት አሳልፎ ይሰጣቸዋል። እንግዲህ ለእግዚአብሔር ሲሉ ያልተቀበሉት መከራ የለም። ስለ አምላካቸው ሲሉ ያልተቀበሉት መከራ የለም። ስለ ክርስቶስ ሲሉ፣ ስለ ሃይማኖታቸው ሲሉ፣
ስለሆነ ሲሩ ያልተቀበለች ነገር አያለ ግዴ ስለ ቅድስት ሰማይቷ አርሴማ እንግዲህ በትናንትናው ዕለት በዓሏ መስከረም 29 የነበረ ዛሬ እንግዲህ አባቶቻችን ደግሞ በዛ ማሪ ከበራላል የእሷን መታሰቢያ ትንሽ የእሷን ታሪክም እንመለከታለን። ከሰማይታቶ መከራ ከተቀበሉት አንዱ እሷ ናት። የሴት አረኛ መከራ ያበረታል እንጂ መከራ አያደክም። ሰማይቷ ቅድስት አርሴማ ገና ወጣት ናት። ሳይ ብለው ነበሩ እናት አባቷ ለመከራ ስትዘጋጅ እናቷ በጣም አልቅሳ ለምና ነበረች። ከዛ በኋላ ነገሥታት ወልዶ እና ንግስ እናግባሽ ብለው ለምነዋታ። እሷ ግን ምድራዊ መንግስት ኃላፊ ነው ያለች። ሰማያዊ መንግስት ነው የምፈልገው ያለ የሰማያዊ ሙሽራ ነኝ ለሰማያዊ ክርስቶስ የታጨው ነኝ ብላ ራሷን ለመከራ ያዘጋጀች፣ ራሷን ለሰማዕትነት ያዘጋጀች የሃይማኖት ወጣት ናት። ስለዚህ የሰማዕቷ የአርሴማ ታሪክ ስንመለከት መጀመሪያ እናት አባቷ በሕግ እግዚአብሔር ጸንተው እግዚአብሔርን የሚፈሩ በሕግ እግዚአብሔር ተጋብተው በሕጉ ተጋብተው እግዚአብሔርን እያመለኩ በጾም በጸሎት ተወስነው የሚኖሩ ሰዎች ነበሩ ነው የሚለው። አባቷ ቴዎድሮስ እናቷ ደግሞ አትናስያ ትባላለች። እነዚህ ጻድቃን እነዚህ ደጋግ ሰዎች ተጋብተው ሲኖሩ ልጅ አልነበራቸው ልጅ አልወለዱም ነበር ይላል። ከዚህ በኋላ እግዚአብሔር ልጅ ይሰጣቸው ዘንድ ልመናቸው ወደ እግዚአብሔር አቀረቡ ይላል። እንደነ ሐና እንደነ ኤልሳቤጥ ብዙዎች ልጅ ያልወለዱ ሰዎች እግዚአብሔር ልጅ ይሰጣቸው ዘንድ እግዚአብሔር ማኅፀናቸውን ይባርካቸው ዘንድ ወደ እግዚአብሔር ይለምኑ ነበር ነው የሚለው። በጾም በጸሎት ተወስነው ወገኖች ልጅ ያጣ ሰዎች ልጅ የሌላቸው ሰዎች ልጅ የሚሰጥ እግዚአብሔር ነው። ወደ እግዚአብሔር ነው መለመን ያለባችሁ። ወደ እግዚአብሔር ነው ጸሎታችሁ ማቅረብ ያለባችሁ። ልጅ የማን ስጦታ ነው? ልጅ እኮ የእግዚአብሔር ስጦታ ነው። በራሳችን ፍላጎት ብቻ ልጅ እናገኛለን ብላችሁ አትከሙ። ሰው ከተጋባ በኋላ ከአንድ ወንድ መውለድ አንድ ወደ ሌላ መሄድ ከአንዱ ቢስ ወደ ሌላ መሄድ ይህ ተገቢ በተጋቡት ጋብቻ ስለ እስከ መጨረሻው እግዚአብሔርን አምኖ